ብስምላህ ረህማን ራሒም ውድ ተመልካቾቻችን እንግዲህ ረመን አፋፍ ላይ እየቀረብን ነው በረመን ወር ውስጥ ምን ለመስራት አስበናል ረመን የፈውዝ ጊዜ ነው እድለኞች እድላቸውን የሚያገኙበት ጊዜ ነው እድለ ደግሞ እድለ የሚያዩበት ጊዜ ነው ረመን ማለት አንዴ ነው በአመት የሚመጣው ከዚያ ልንደርስበት እንችላለን ላንደርስበት እንችላለን ይህንን ቀን እነዚህን 29 ወይም 30 የሚሆኑ ቀናቶችን እንዴት መጠቀም አለብን የሚለውን ሁላችንም መጠያቅ መቻል አለብን በዚህ የትምህርታችን የተወሰነ ስለዚህ ብንመካከር መልካም ነው የሚሆነው ረመን የተከበረ ወር እስከሆነ ድረስ የተከበሩ ዒባዳዎችን በዚህ ረመን ውስጥ ለመስራት ዝግጁ ማድረግ አለብን ራሳችንን ረመን ውስጥ ከሚሰሩ ትላልቅ ዒባዳዎች አንዱ ጾም ነው ጾምን በአግባቡ መጾም ረመን ውስጥ ከሚተገበሩ ዒባዳዎች አንዱ ቁርአንን መቅራት ነው ለሊትን መስገድ ነው ተራዊሕን መስገድ ማለት ነው ለነዚህ ነገራቶችና ለሌሎቹ መሰራት ላለባቸው ነገራቶች ራሳችንን ዝግጁ ማድረግ መቻል አለብን የመጀመሪያ ወስያ አንድ ሰው ረመን ከመግባቱ በፊት ካሁኑ ራሱን ዝግጁ ማድረግ አለበት የሚል ነው ግዴታዎችን በመፈጸም ሱናዎችን በመጨመር ለአላህ ያለንን መተናነስ ያለንን ባርነትን ማሳየት መሻል አለብን እዋኔ በረመን ውስጥ አላህን የምናመልክበት ትላልቅ ዕባዳዎች ምንድን ነው በእኛ ላይ ግዴታ የሆኑ አምልኮዎችን መፈጸም ነው ግዴታ በሆኑ ነገራቶች ወደ አላህ መቃረብ ከየትኛውም ነገር ይበልጣል ከዚያ በኋላ ደግሞ በረመኑ ውስጥ የሚሰሩ ሱነኖች አሉ የተወደዱ ነገራቶች እነዛንም ነገራቶች በመስራት በሰራናቸው ግዴታዎች ውስጥ ያሉትን ጉድለቶች መጠገር መቻል አለብን ማለት ነው ስራችን እኮ ጉድለት ይኖረዋል የሰው ልጅ ሙሉ አይደለም የሚፈጽመውም ስራ የሚፈጽመውም ተግባራቶች ሁሉ በአጠቃላይ ሙሉ ሊሆኑ አይችሉም ስለዚህ እነዚህን ጎደሎችን የሚተኩና የሚጠግኑ ሌሎችን ሱናዎችን አላህ አድርጎልናል ለምሳሌ ለምሳሌ አንድ ሰው ስሑር ማሰር በጣም የተወደደ ነው ሱናንም የሆነው ይሄንን ሱና በምትፈጽም ጊዜ በጾም ውስጥ ሆነ ራስህን በዛ ሰዓት ስትመግብ አላ አጅር ይሰጥሃል ማለት ነው يا بتشام ما سحورا ما قويت سكفجر فجر مقبات اسكيدر صدر اس صحابه الله تعالى عليه من يلالو كنا نتسحر مع رسول الله عليه الصلاه والسلام يا كان النبي عليه الصلاه والسلام قال سحور النَّاسِ النا. كذا بحاله ود صلاتاتن نقوم لن በስሁርና በሰላት መካከል ምን ያክል ጊዜን ያለው ተብለው ሲጠየቁ ዘይዱነታቤት ቀድሩ ሲ አያ ይሳ አያ ልሳ አያ የሚያስቀራ ያክል ጊዜ ያለው ይላሉ እና እንደዚህን አይነት ሱናዎችን መፈጸም መሻል አለብን እላለሁ ሰላሙ